ዛሬ በነፃ ቪዲዮዎች የምናገኝባቸው በጣም አሪፍ የሚባሉ ሁለት ዌብሳይቶች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከዚህ በኋላ በነፃ ቪዲዮዎችን ለማግኘት የግድ ሌሎች ሰዎችን መጠየቅ አለበዛ ደግሞ ዩቲዩብ ላይ ገብቶ ዳውንሎድ ማድረግ አይጠበቅብንም። ሰላም፣ እንዴት ናችሁ? ከዚህ በፊት እዚህ ጋር በሰራሁት ቪዲዮ ለመናገር እንደሞከርኩት የሌሎች ሰዎች የሆነና ማንኛውም ኦሪጂናል የሆነ ኮንቴንት በራሳችን ቪዲዮ ውስጥ በማስገባት ዩቲዩብ ላይ አፕሎድ በምናደርግ ጊዜ ዩቲዩብ ቪዲዮዎችን ዲሌት እስከ ማድረግ እንዲሁም ቻናላችንን እስከ መዝጋት የሚደርስ ቅጣት ይቀጣናል። አስባችሁታል? ለዩቲዩባችሁ አሪፍ የምትሉትን ቪዲዮ ሰርታችሁ ቪዲዮቻችሁ ሞር ገለጻ እንዲኖራቸው ወይንም ቪዲዮዎቹ በደንብ እንዲያምሩ የሚያስፈልጉ ቢሮሎች፣ የጌሚንግ ቱቶሪያል ወይንም የላንድስኬፕ ቪዲዮዎች ወይንም የተለያዩ ቪዲዮዎች ፈልጋችሁ ካሜራ ላይ ኖር ይችላል፣ ከዛ በተጨማሪም ደግሞ አቅም ላይ ኖር ይችላል። ስለዚህ ዛሬ መጣሁላችሁ ይሄንን ቪዲዮዎች በቀላሉ እንዴት በነፃ ማግኘት እንደምትችሉ ለማሳወቅ ያህል። ዌብሳይቶቹ አንደኛ pexels፣ ሁለተኛ pixabay ይባላሉ። አሁን በቀጥታ ወደ ዌብሳይቶቹ እንሂድና እንዴት ቪዲዮዎችን ዳውንሎድ ማድረግ እንደምችል ላሳያችሁ። ወደ ብራውዘራችን ከገባን በኋላ የመጀመሪያው ዌብሳይት የሚሆነው pexels ነው። ስለዚህ ሰርች ባር ላይ ሄደን pexels ብለን በምንጽፍ ጊዜ እንደምታዩት መጀመሪያ ላይ ይመጣልናል። pexels ለመናገር እንደሞከርኩት ያው ፍሪ የሆኑ ስቶክ ቪዲዮዎችና ፎቶዎችን የምናገኝበት ነው። ስለዚህ እንደምታዩት ባክግራውንድ ፎቶዎች ከአንድ ሚሊዮን በላይ እንዳሉ ይነግረናል። ስለዚህ የመጀመሪያዋን አማራጭ pexels የምትለዋን ክሊክ በምናደርግ ጊዜ ወደ ዌብሳይቱ ይወስደናል። ዌብሳይቱ ላይ እንግዲህ እዚህ ጋር እንደምታዩቸው አምስት የተለያዩ አይነት ካታጎሪዎች አሉ። በዚህ ዌብሳይት ላይ የምናገኛቸው ቪዲዮዎችም ሆኑ ኢሜጆችም ወይንም ፒክቸር ፋይሎች ሁሉም ፍሪ ናቸው። ስለዚህ የምንፈልገውን ሰርች በማድረግ ዳውንሎድ ማድረግ እንችላለን። ከዚህ በፊት እኔ ሰርች ያረኳቸው ናቸው ወይንም ፖፑላር የሆኑትን እዚህ ጋር ያስቀምጥልናል። እንደምታዩት ሰርች ባር ላይ ሄጃው ለምሳሌ የፈለግኩት ምናልባት ላንድስኬፕ ከሆነ ላንድስኬፕስ ይሁን እንደምታዩት ላንድስኬፕስ ይላል። አማራጩ ምንድነው? እዚህ ጋር አሪፉ ነገር እንደምታዩት በ4K ደረጃ የተዘጋጁ ወይንም በ4K የጥራት ኳሊቲ ደረጃ የተዘጋጁ ቪዲዮዎችም አሉ። ከፈለግን በፉል ኤችዲ፣ ከፈለግን ደግሞ በ4K ደረጃ ማየት እንችላለን። ስለዚህ ላንድስኬፕስ በሚለው ጊዜ እንደምታዩት ሰርች ያደርግና የተለያዩ ላንድስኬፖችን ያሳየኛል። እዚህ ጋር ምን ያህል ፎቶ እንዳገኘ፣ እዚህ ጋር ምን ያህል ቪዲዮ እንዳገኘ፣ እዚህ ጋር ደግሞ ምን ያህል ዩዘሮች እንዳሉ ይነግረናል። አሁን እኔ የፈለግኩት ቪዲዮ ስለሆነ ቪዲዮ የምትለዋን ክሊክ ሳደርግ ወደ ቪዲዮዎች ይወስደኛል ማለት ነው። የተለያዩ የላንድስኬፕ ቪዲዮዎች አሉ። እንደምታዩት እዚህ ጋር ጠጋ ስትሉ ማን የዚህ ቪዲዮ ባለቤት እንደሆነና የቪዲዮን አነስ ያለ ፕሪቪው ያሳየናል። ለምሳሌ የፈለግኩት የኛው ቪዲዮ ከሆነ ራይት ክሊክ በማድረግ ጊዜ ቀጥታ ወደ ዳውንሎድ ሊንኩ ነው የሚወስደኝ። እዚሽ ጋር ዳውንሎድ የምትላለች ፍሪ ዳውንሎድ። ስለዚህ ፍሪ ዳውንሎድ የምትለዋን ክሊክ በማድረግ ዳውንሎድ ማድረግ እችላለሁ። ቪዲዮዎችን ዳውንሎድ ከማድረጋችን በፊት መርሳት የሌለብን ነገር እዚህ ጋር ስለ ላይሰንሲንግ ሩሉን ማንበብ አለብን። ፍሪ ቱ ዩዝ ይላል። ስለዚህ ማንም ሰው ኮሜርሻሊም ለዩቲዩብም ለምንም ልትጠቀሙት ትችላላችሁ ይላል። ስለዚህ እዚሽ ጋር መተን ማንበብ አለብን። በሁለተኛነት የምናየው ዌብሳይት አብዛኛውን ጊዜ ነው የምጠቀመው እና ሁለተኛው አሪፉ የምለው ዌብሳይት እንግዲህ pixabay ነው። ስለዚህ pixabay ብለን ሰርች ስናደርግ ከዚህ በፊት ስለተጠቀምኩት pixabay የሚል አለ። እሱን ክሊክ በማደርግ ጊዜ ወደ ዌብሳይቱ ይወስደናል። ከዚህ ዌብሳይት የምወድለት ነገሩ የተለያዩ ካታጎሪዎች መኖራቸው ነው። እንደምታዩት እዚህ ጋር ስለሚያቀርቡላችሁ ፋይሎች ዝርዝር ያለ ነገር አለ። ኮሮና ቫይረስ ሁሉ ሳይቀር ተካቷል። እዚህ ጋር የሚገርመው ነገር ከላይ እንደምታዩት ፎቶስ፣ ኢሉስትሬሽንስ፣ ቬክተርስ፣ ቪዲዮስ፣ ሚዚክ ኤንድ ሳውንድ ኢፌክትስ የሚል አለ። ስለዚህ የተለያዩ ፋይሎችን በነፃ የምናገኝበት ዌብሳይት ነው። በጣም አሪፍ እና የወደድኩት ነው። ለግራፊክ ዲዛይን ከፈለግን ኢሉስትሬሽን ብለን ሰርች ብናደርግ የተለያዩ ከዚህ በፊት የተዘጋጁ ኢሉስትሬሽኖች አሉ በነፃ። ከዚህ ዌብሳይት በጣም የምወደው ነገር ቢኖር ሚውዚክ እና ሳውንድ ኢፌክት መኖራቸው ነው። እዛኛው ላይ ያው ብዙ አናገኝም። ስለዚህ ለምሳሌ ሳውንድ ኢፌክት በምንለው ጊዜ የተለያዩ ሳውንድ ኢፌክቶች፣ ድምጾች እንዲሁም የተለያዩ ክሮፕ የተደረጉ ሙዚቃ ድምጾች አሉ። እንደምታዩት እዚህ ጋር ኔሙን ያሳየናል። ፋይሉ ዌቭ ፋይል ነው ኢምፒስሪ ፋይል ነው የሚለውን እዚህ ጋር ካየን በኋላ እዚህ ጋር ደግሞ የዱሬሽኗን እናያለን። ቀጥታ ዳውንሎድ በምለው ጊዜ እንደምታዩት በ8 ወይም በ7 ሰከንድ ልዩነት ውስጥ
ዳውንሎድ ያደርጋዋል። ከዚህ ቻናል አሪፉ ፓርት እንደምታዩት እዚህ ጋር ስለ ላይሰንሲንግና ስለ ቪዲዮ አጥር ያለ ገለጻ ይገልጽላችኋል። እዚህ ጋር ፒክሳቤ ላይሰንሱ እስከ ኮሜርሻል ዩዝ ድረስ ነጻ እንደሆነና ምንም አትሪቢዩሽን አትጠየቁም። ላይክ፣ ኮሜንት፣ ሼር እንድናደርግ ወይንም ክሬዲት እንድንሰጥ አንጠየቅም። ስለዚህ በዚህ መልኩ ዳውንሎድ በማድረግ የራሳችን ማድረግ እንችላለን። እንግዲህ አይ ሆፕ ጠቃሚ እንደሆነ አዲያ ቪዲዮዎችን ዳውንሎድ ማድረግ ከመጀመራችን በፊት አንድ ነገር የግድ መርሳት የለብንም። ምናልባት ቪዲዮ ለዩቲዩብ ብቻ የተፈቀደ ሊሆን ይችላል፣ ለኮሜርሻል ያልተፈቀደ ሊሆን ይችላል። ከዛ በተጨማሪ ደግሞ ቪዲዮዎቹን አፕሎድ በምናደርግ ጊዜ ቪዲዮን ለሰሩ ሰዎች ክሬዲት እንድንሰጥ፣ ሰብስክራይብ እንድናደርጋቸው ሊጠይቁን ይችላል። ስለዚህ ቪዲዮን አፕሎድ ካረግን በኋላ ኮፒራይት ክሌም ከሚመጣብን ቪዲዮዎቻችን ላይ ክሬዲት መስጠት ካለብን ክሬዲት ሰጥተን፣ ሰብስክራይብ ማድረግ ካለብን ሰብስክራይብ አድርገን በነፃ ቪዲዮዎቹ ማግኘት እንችላለን ማለት ነው። እነዚህን ዌብሳይቶች በነፃ በመጠቀም እንግዲህ የቀጣይ የዩቲዩብ ቪዲዮዎቻችሁን አንድ ስቴፕ እንደምታራመዱት ተስፋ አድርጋለሁ። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።